ለኢትዮጵያ ዜጎች እነዚህ ያለፉት አመታት የቀኝ ገዥዎቻችንን እውነተኛ ዓላማ እየተረዳን የመጣንባቸው ጊዜዎች ናቸው። በዚህ አጋጣሚ የኢትዮጵያ ነጻነት መስዋዕትነት ለከፈሉት በሙሉ ቆም ብለን እንድናስባቸው ጠይቃለሁ። ብዙ ሰው ብዙ በደል ደርሶበታል። ትግሉም መራራና ከባድ ነው። በዚህ በአንደኛው ክፍለ ዘመን የኢትዮጵያ አብዮት ተሳታፊ የሆናችሁ ጀግኖች በሙሉ ታላቅ ምስጋናዬን አቀርባለሁ። በቅርቡ አሻንጉሊቱ ጠቅላይ ሚኒስቴር ስልጣናቸውን ለቀዋል። ምክንያታቸውም የችግሩ ሳይሆን የመፍትሄው አካል መሆን እፈልጋለሁ ነው ያሉት። አነጋገራቸውም አቀራረባቸውም ግሩም ነው። ነገር ግን የእሳቸው ስልጣን መልቀቅ አሁን ኢትዮጵያ ለገባችበት ችግር ምንም ፋይዳ አይኖረውም። መጀመሪያም ስልጣን የሌላቸው ጠቅላይ ሚኒስትር ስልጣን ላይ ኖሩ አይኖሩ ልዩነት አያመጣም። ደግሞም ቀኝ ገዢዎቻችን አምጥተው የሚጭኑብን አሻንጉሊት ጠቅላይ ሚኒስትር የኢትዮጵያ ሕዝብ ላነሳው ጥያቄ መልስ አይሆንም። መልኩ ቢቀያየርም አሻንጉሊት አሻንጉሊት ነው። ለኢትዮጵያ ሕዝብ ችግር ፋይዳ የሚኖረው ኢትዮጵያ ሕዝብ ብቻ ነው። የእኛ ህመም ከኛ የበለጠ የሚያውቅልን የለም። የኢትዮጵያ ሕዝብ ነጻነቱን የሚቀዳጀው በተአምር ሳይሆን አሁን በተጀመረው ከባድ እና መራራ ትግል ነው። ሁላችንም እንደየአቅማችን እንደየችሎታችን ለዚህ ትግል መሰለፍ ይኖርብናል። በጸሎት በጾም መሰለፍ የሚፈልገው በዛም በጭንቅላቱም በተለያየ በማህበራዊ ተጻፍም ዜና እየሰበረ ለመሳተፍ የሚሞክረውም በዛም ይሳተፍ። እንዲሁም ደግሞ ሀገር ውስጥም ደግሞ ያለው በህዝባዊ እንቢተኝነቱ ይሳተፋል። እኛም ደግሞ ውጭ ያለነው በተቻለ መጠን በቁሳቁስና በገንዘብ መርዳት በዛ ልንሳተፍ እንችላለን። ጠቅላይ ሚኒስትሩ ይረዱልን ሲል የኢትዮጵያ ህዝብን ጠየቀ። የኢትዮጵያ ህዝብ የሚጠይቀው ስር ነቀል መሰረታዊ ለውጥ ነው። ታሪክ ወደፊት የሚሄድ በመሆኑ እኛም ከትውልድ ወደ ትውልድ እየተሻሻልን ነው መሄድ ያለብን። በመሆኑም እኔ እንደገባኝ የኢትዮጵያ ህዝብ ጥያቄዎች የሚከተሉት ናቸው። አንደኛ ከህዝቡ የተውጣጣ በህዝቡ የተመረጠና ህዝቡን በሚያገለግል መንግስት መተዳደር፣ ሁለተኛ የመናገር፣ የማሰብ፣ የመኖር፣ የመስራት፣ የጤና፣ የመንቀሳቀስና የመደራጀት መብቱ እንዲጠበቅለት፣ ሶስተኛ በገዛ ሀገራቸው ባይተዋር እና ሁለተኛ ዜጋ ሳይሆኑ ያለመኖር መብት፣ አራተኛ ሰው በሰውነቱ የሚከበርበት ሀገር ውስጥ መኖር እንጂ ብሔረሰቡና ነገዱ እየተቆጠረ የሚጠቃና የሚገደልበት ሀገር ውስጥ ያለመኖር፣ አምስተኛ ኢትዮጵያኖች የሚጠይቁት የሚያምኑት የሚጠብቃቸው የሚያስከብራቸውን መንግስት እንጂ ሀገራቸውን እየሸነሸነ የሚሸጥባቸው እና ልጆቻቸውን በየጎዳናው የሚገልባቸው መንግስት አይደለም። በአጠቃላይ ኢትዮጵያኖች የሚጠይቁት በሰለጠነው ዓለም መሰረታዊ የሰው መብት የሚባሉትን ጥያቄዎች ነው። እነዚህ ጥያቄዎች ደግሞ በጣም አግባብ ያላቸው ጥያቄዎች ናቸው። ነገር ግን ይህ ቀኝ ገዢ መንግስት የኢትዮጵያ እድገት ደረጃ ገና ለዲሞክራሲ አላበቃትም፣ አዲስ ለተወለደ ልጅ ስጋ የመስጠት ያህል ነው እያሉ ይሳለቁበታል፣ ንቀውታል። ዛሬ ኢትዮጵያና ኢትዮጵያኖች የታሪክ መስቀለኛ መንገድ ላይ ቆመናል። ዛሬ የምንወስዳቸው እርምጃዎች የነገን ማንነታችንን የሚወስኑ ይሆናሉ። ዛሬ የሰነቅነውን ነው ነገ ለልጆቻችን የምናወርሰው። በመሆኑ ልናወርሳቸው የምንፈልገው ሰላምን፣ ብልጽግናን፣ ደስታን ከሆነ አንድነትን መምረጥ አለብን። ቀኝ ገዢዎቻችን ላለፉት 27 ዓመታት ከፋፍለው ገዝተውናል። መከፋፈላችን ነው ድክመታችን የሆነው።
በአሁኑ ጊዜ ያልተጎዳ ኢትዮጵያዊ የለም። ሀዘኑ በሩን ያላንኳኳበት ኢትዮጵያዊ የለም። ለምንድን ነው አሁንም እየተገዛን ያለ ነው ብለን ብንጠይቅ መተባበር ስላቃተን ነው። በተለያዩ ሰዎች በተለያዩ ጊዜያት አንድነት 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 ተብሯል። ዛሬ ያ የተናገርነውን በተግባር የምናውልበት ጊዜ ደርሷል። ህዝቡ ይመሩናል፣ ያስተምሩናል ብለው የምንመካባቸው ክፍሎች ከሚያስፈልገው በላይ የሚቀጥለው ጠቅላይ ሚኒስትር ማን ነው በሚለው ጥያቄ ላይ ጊዜ ሲያባክኑ እናያለን። ቀኝ ገዢ መንግስት ማንን አምጥቶ እንደሚጭን በመነጋገር ወርቃማ ጊዜን ማቃጠል ብቻ ሳይሆን እኔ ይሄ ውሃ እንደሙቀት ሆኖ የምታየኝ ሲኤንኤን እና ቢቢሲ አይነት ጣቢያዎች የሚያደርጉትን የፖለቲካ ትንቢት ጨዋታ አሁን ጊዜውም ቦታውም አይደለም። ህዝብ እየሞተና እየተሰደደ ያመጣውን የመንግስት ስልጣን መንገጫገጭ እንደዚህ አሳንሶ ማየት የህዝብን መስዋዕትነት ማቃለል ነው ብዬ ነው ማምነው። ሲኤንኤን እና ቢቢሲ ያሉበት ሀገር ጠዋት ማታ ህዝቡ መብቱን ስለጠየቀ ብቻ በጥይት አይደበደብም። የኛ ህዝብ ዛሬ እሳት ውስጥ ነው ያለው። ደግሞ የገረመኝ የሚቀጥለው ጠቅላይ ሚኒስትር የኢትዮጵያው ዴክለርክ ሊሆን ይችላል ሲባል ሰምቻለሁ። የአፓርታይድን ስርዓት ይበጣጥስልናል። ይሄ ህም እንደውም ቅዠት ነው ለማለት እደፍራለሁ። ዛሬ ዋናው መልእክቴ ለኢትዮጵያ ህዝብና ለኢትዮጵያ ተቃዋሚ ፓርቲዎች ነው። መልእክቴም የሚከተለው ነው። ቀኝ ገዦቻችን እየደከሙና እየተፍረከረኩ ነው። ይህንንም የሚደግፉ ብዙ ድርጊቶች አይተናል ባለፉት ሳምንታት። የጠቅላይ ሚኒስትሩን ከስልጣን መውረድ ከእነዚህ ምልክቶቹ አንዱ ነው። ይህ የሚያሳየው ወደ መጨረሻው እየተጠጋን ነው እንጂ አከተመ አለቀለት ማለት አይደለም። ገና እንደውም መጪው ጊዜ በበለጠ አስቸጋሪና መራራ ትግል ጊዜ እንደሚጠብቀን ማሰብ አለብን። ባለፉት 27 ዓመታት የተማርነውን ትምህርት ሳንረሳ የሚመጣውን ትግል ለማሳጠር መሞከር አለብን። አንድ እንሁን፣ እንደጋገፍ። ቀኝ ገዢዎቹን የሚታገሉትን በሙሉ እንደግፋቸው፣ እናክብራቸው። እርስ በራሳችን አንዘላለፍ፣ አንጠላለፍ። በቅርብ ብዙ የሚያበረታቱ የአንድነት ተሞክሮዎች እያየን ነው። ደግሞ የበለጠ አንድ የምንሆንበትን መንገድ እንፈልግ። አብረን እንቁም፣ በአንድ ድምፅ እንናገር፣ ኢትዮጵያችንን እናስቀድም። ኢትዮጵያ እናት ሀገራችን ቅኝ ግዛት ናት። ይህንን እውነት መካድ አይቻልም። የእኛ ቀኝ ገዢዎች ነጮች አይደሉ፣ እኛን ነው የሚመስሉት። ነገር ግን ቀኝ ገዢነታቸውን አይቀይረውም። አልገዛ ያለን እንቢተኛ ህዝብ መግዛት አይቻልም። ታሪክ የሚያስተምረን በትግል በአንድነትና በህዝባዊ እንቢተኝነት ብቻ ነው ቀኝ ገዢዎችን መጣል የሚቻለው። የራሳችን ባለቤት እንሆን። ታሪካችንን እናድስ፣ ሀገራችንን እናስመልስ። ዛሬ ጨልሞ ቢታይም፣ አንዳንድ ጊዜ ተስፋን ቢያስቆርጥም፣ ነገር ግን ሁል ጊዜ በመጨረሻ ድል የህዝብ ነው። እናሸንፋለን። ኢትዮጵያ ትቅደም። ስላዳመጣችሁኝ አመሰግናለሁ።